ሰላም የግጭት አለመኖር ብቻ አይደለም። ሰላም በመግባባት ላይ የተመሰረተ ጽኑ አንድነታችን ነው። ሰላም መተማመናችን ነው። ሰላም በሁላችንም ፈቃድ ዛሬም የቀጠለ የአብሮነት ጉዟችን ነው። ሰላም አለመግባባትና ተቃርኖችን በሰለጠነ መንገድ መፍታት የሚያስችል መንገድና ግባችን ነው። አንገት የሚቀላውን ሰይፍ ሳይሆን የሰላሙን የይቅርታውንና የፍቅሩን ሰይፍ በመምዘዝ ኢትዮጵያን እንደ ጥንቱ ታላቅ የማድረግ ፕሮጀክት ከእያንዳንዱ ዜጋ የሚጠበቅ መሆኑንም እንዲሁ ልገልጽላችሁ ፈልጋለሁ። ለኢትዮጵያ ሰላም፣ ለአፍሪካ ሰላም፣ ይህ ግን እውን እንዲሆን እያንዳንዳችን በውስጣችን ሰላም ይኖረን። በውስጥ ሰላም ከሌለ ወደ ውጭ የሚወጣ ሰላም የለም። ኢነር ፒስ በጣም አስፈላጊ ነገር ነው። ውስጡ ሰላም የሆነ ሰው ከመሬት ተነስቶ የሚደባደብ፣ ከመሬት ተነስቶ የሚሳደብ፣ ከመሬት ተነስቶም የሚጣላ አይሆንም። በመጣላት መግደል ይቻል ይሆናል እንጂ ማሸነፍ አይቻልም። ለማሸነፍ ዝቅ ማለት፣ ለማሸነፍ መውደድ፣ ለማሸነፍ ይቅር ማለት፣ ለማሸነፍ እግዚአብሔርን መፍራትና ማመን ያስፈልጋል። የትግራይ ህዝብ የጥይት ድምፅ እንኳ አያስፈልገውም። በቃው፣ በቂ ጥይት ድምፅ ሰምቷል። ባካችሁን፣ በማንኛውም መመዘኛ ግን ጦርነት ሲታሰብም ሲሰራም ሲጠናቀቅም ጥፋትና ኪሳራ እንጂ ጥቅም የለውም። በብዙ ሽምግልና ለምነናል። ሽማግሌዎች፣ ሃይማኖት አባቶች፣ ፖለቲከኞች፣ የዛን አካባቢ ባለሀብቶች ለማነጋገር ስከኑ ረጋ በሉ፣ ጦርነት ከተፈጠረ ይበልጥ ትግራይን ይጎዳል፣ ጦርነት ለኩሶ በሰላም መኖር አይቻልም፣ እንኳን ኢትዮጵያ ውስጥ ሌላ አፍሪካ ሀገር ግጭት ፈጥረን እኛ ኢትዮጵያ በሰላም ልንኖር አንችልም፣ እንኳን ሌላ ሀገር የመን የተፈጠረው ግጭት፣ ሲሪያ የተፈጠረው ግጭት ለእኛም ተርፎ ስደተኞች አመጥቶብናል። አይጠቅምም፣ ሀገር ያፈርሳል። የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። ውጊያ ተሞከረ። ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው።